ያላችሁትን ይመስል ነበር። ቀጣይ የሚሆነው ፕሮግራማችን ልዩ ዝግጅት ይሆናል። ባልደረባችን ሰኢድ መሐመድ ከጋዜጠኛ ዲኑ አሊ ጋር ቆይታ አድርጓል። አብረን እንከታተል። ሰላም አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የራዲዮ ነጃሺ የመዝናኛ ዝግጅት ክፍል አድማጮቻችን እንደምን አላችሁ? እንደምን ሰንበታችኋል? ዛሬም እንደተለመደው በመዝናኛ ዝግጅታችን እንግዶቻችንን እዚህ ወደናንተ መድረሱን ማድረሳችንን ቀጥለናል። የዛሬ እንግዳችን እስከዛሬ ይዘንላችሁ ከቀረብናቸው እንግዶቻችን ለየት ያለ ነው። ብርቱ ሰው ነው። በዚህ ወጣትነት እድሜው በርካታ አስተዋጽኦና አበርክቶን ለኢትዮጵያ ሙስሊም ማህበረሰብ ያበረከተልን ውድ ወንድማችን ነው። የዛውያ ቲቪ መስራችና ፕሬዝዳንት ነው። በቀደመው ጊዜ በአፍሪካ ቲቪ በበረካ ፕሮግራም ለረጅም ጊዜ ሰርቷል። በዚያ ስራ ውስጥ ኸይር ፈላጊ የተሰኘ ፕሮጀክት ይዞ ዘርፈ ብዙ የሙስሊሙን ማህበረሰብ ችግር እንደ ግለሰብ የቀረፈ ታላቅ ሰው ነው። ይህ ሰው የምታውቁት ጋዜጠኛ ዲን አሊ ነው። ዛሬ የመዝናኛ እንግዳችን የመዝናኛ ፕሮግራማችን እንግዳ ሆኗል። ስለ ሰሞኑ የሞጣው ሽብርና ተያዥ ጉዳዮች የግል ህይወቱን ጨምሮ ቆይታ እናደርጋለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ዲንዬ ሰላሙ አለይኩም። ዛሬ እናንተ ቤት ነው የመጣሁትና እዚህ ቤትም ስለጋበዝከኝ አመሰግናለሁ እላለሁ። አለይኩም ሰላም ወረህመቱላሂ ወበረካቱ። እናንተም እዚህ ፕሮግራም ላይ እንደ እንግዳ አድርጋችሁ ስለጋበዛችሁኝ በማይገባኝ ቦታ ይገባል ስላላችሁ ከልብ አመሰግናለሁኝ። እኔም ከልብ ነው ማመሰግነው። ቅድም ወደ ቀረጻ ከመግባታችን በፊት ስንጫወት እንደነበረው የሞጣውን ሽብርና ያንን ሽብር ለመዘገብ ጥረት ስታደርጉ በመንግስት አካላት መዋከብ ነበር፣ እንግልት ነበር። እሱን አስመልክተን እንጫወታለን። ግን እንደው ወዲያው ጨዋታችንን ከምንቋጫው አድማጮቻችን ዲን አሊ ማን ነው የሚለውን ማወቅ ይፈልጋሉ። በርካቶች የሚያውቁ በኸይር ፈላጊ ፕሮጀክት ነው፣ በአፍሪካ ቲቪ ነው። እና የግል ህይወትህ ምን ይመስላል? ዲን አሊ የት ነው የተወለደው? የት ነው ያደገው? የሚለውን ከዚያን ጀምር እባክህ ለአድማጮች ራስን አስተዋውቅልኝ። ምንም ውስብስብ የለውም። ዲኑ አሊ ዲኑ አሊ ነው። ምንም የተለየ ሰው አይደለም። አንድ ተራ ኢትዮጵያዊ ነው። ግን አንድ ነገር ያስባል። ለሰዎች አገልጋይ መሆንን ይመኛል። አገልጋይ ሆኖ መስራት ደግሞ አገልጋይ መሆን ማለት ነው። ዝቅ ብለህ ታች የተከበረውን አላህ ያከበረውን የሰውን ልጅ ማገልገል የሚፈልግ አንድ ሰው ነው ዲኑ አሊ ማለት። ትውልዱ ጎንደር ነው፣ ክልል ሶስት። እንዲሁም በቅርቡ ከሞጣው ክስተት በኋላ አማራ ክልል የሚለውን ነገር መጠቀም አንፈልግም ብለው አዲስ አበባ የሚኖሩ የክልል ሶስት ነዋሪዎች ክልል ሶስት ብለውታል እና የክልል ሶስት ነዋሪ ጎንደር ነው የተወለድኩት፣ ያደግኩት እዚህ አዲስ አበባ ነው። በተረፈ ሌላ የተለየ የሚወራ የሚገለጥ ታሪክ የለኝም። ግን ወደፊት የሚገለጥ ገጽ ያለው ታሪክ መስራት ምኞት አለኝ። ከአላህ ጋር ያ ምኞት ይሳካል ብዬ አስባለሁ። እንግዲህ እኛ የምናውቅህ አፍሪካ ቲቪ ላይ በበረካ መዝናኛ ፕሮግራም ነው፣ ገፋ ካረግ ነው በኸይር ፈላጊ ፕሮጀክት ነው። እና ዲን አሊ እንዴት ወደ ሚዲያው ሰፈር መጣ? በኋላስ አፍሪካ ቲቪን በረካ መዝናኛን እንዴት ተቀላቀለ? እስቲ ችን አጫውተን። መልካም። ምናልባት ሰፋ ያለ ጊዜውን ወስደን እናወራበት ያለን ያልከኝ በሞጣው ጉዳይ ነው። ያንተ ደግሞ ፕሮግራም እዚህ ሬዲዮ ነጃሽ ላይ የመዝናኛ ፕሮግራም ነው። እንዴት አድርገን አዝናኝ እናደርገው ይህንን ፕሮግራም እያልኩ እያሰብኩኝ ነው። ስናወራቸው ምናልባት ፈገግ የሚያስብሉ ነገሮች ይኖሩታል፣ ግን ያ ፈገግታ ቁጭትን የሚፈጥር ነው። ክቡራን ተመልካቾቻችን፣ በተከሰተው ክስተት ወይም አድማጮቻችን እየተዝናናንበት ሳይሆን ጉዳዩን ግን እያወራን ፈገግ በሚያስብለው ፈገግ እያለን ቁም ነገሮችን የምንገባይበት ይሆናል ብዬ አስባለሁ። ወደ ሚዲያው ዓለም እኔ ምንድን ነው ሰዎች ሲጠቅሱት ዓለማዊ ይሉታል አይደል? ዓለማዊ ስራ ላይ ነበር የሚሰራው፣ ፊልሞች፣ የሙዚቃ ክሊፖች እና ደግሞ ቲያትሮች ሰራ ነበረ። አዲስ አበባ ዩኒቨርሲቲ አጭር ስልጠና የቲያትር ስልጠና ወስጃለሁ። ከዚያ በኋላ ደግሞ በአሰልጣኝነት ቲያትር ስነ ጽሁፍ የቲያትር ዝግጅትን በማሰልጠን ወደ 5-6 ዓመት ህጻን ልጅ ሆኜ ነው የጀመርኩት ቲያትርን። ከፍታ 7 የሚባል ትምህርት ቤት ከዛ በፊት ኡመር ሰመተር ትምህርት ቤት ደጃዝማች ኡመር ሰመተር 8ኛ ክፍል ስንማር እኛ 8ኛ ክፍል በተማርንበት ጊዜ ደጃዝማች ኡመር ሰመተር 50ኛ ዓመቱን ያከብር ነበረ። በዚያ በ50ኛ ዓመቱ ላይ የሚቀርበውን ቲያትር በመስራት ነው ቲያትር የተቀላቀልኩት እና ከዛ በኋላ የአዲስ አበባ ዩኒቨርሲቲን አጭር ስልጠና ከወሰድኩ በኋላ አሰልጣኙ ቲያትር ዳይሬክቲንግ ነው። ፊልም ያኔ ሆሊውድ ብቻ እና ቦሊውድ ብቻ ነው የሚሰራው፣ እዚህ ሀገር ብዙ አይታሰብም ነበረ። ቲያትር ግን በማሰልጠን ረጅም ጊዜ ሰርቻለሁ።
በኋላ ላይ ፊልም የሚባለው መጣ። በፊልም ዓለም ላይ በካሜራማን፣ በኤዲቲንግ፣ በትወና፣ በዳይሬክቲንግ፣ በፕሮዲውሰር ፕሮዲውስ በማድረግም ሰርቻለሁ። ዲማንድ ፊልም አለን። ፊልም ሲጀመር በጣም ብዙ ተመልካቾችን ቀልብ ገዝቶ የነበረ 862 የሚባል ፊልም ሰርቻለሁ። ምናልባት እኔ አፍሪካ ቲቪ ከገባ በኋላ በአንድ ቴሌቪዥን ቻናል ቀርቦ ሰዎች አላህን አትፈራም ያሉኝ ጊዜ አስታውሳለሁ። ማለት ፊልም ሲጀመር ነው የተሰራው። ሰሞኑን ስማው ነበር ዳይሬክት ያደረገው። እዛ ቦታ ላይ ብዙ ተሳትፎ አድርጌ ነበር። ወደ እስላማዊ የመጣሁት አፍሪካ ቲቪ ሲከፈት ነው። እኔ ብዙ የተለያዩ ኢንተርቪዎች ሳደርግ አፍሪካ ቲቪ ለኔ ባለውለታ ነው ብዬ እናገራለሁ። በሁሉም ቦታ አፍሪካ ቲቪ የእናቴ ዱዓ ነው ብዬ እናገራለሁ። ምክንያቱም እናቴ የሰራው የነበረውን ስራ አትወደውም። በተቻላት አቅም የምትችለውን ያህል ዱዓ አድርጋበታለች፣ ከዛ ስራ እንደወጣ፣ ከሙዚቃው ዓለም እንደወጣ ምናምን ማለት ነው። የማህመድ አወል ሳላ ሙዚቃዎችን ክሊፕ ሰራ ነበረ። ቤስት ኦፍ መሐመድ አወል ሳላ ተብሎ ከመከም ዲጌ ምናምን የሚባሉ ዘፈኖች ነበሩ። ባህላዊ የወሎ ዘፈን፣ የጎንደር ዘፈን፣ የጎጃም ዘፈን በጣም ይዘፍን ነበረ መሐመድ አወል እና የእሱን ቤስት ስራዎች 8 ስራዎችን ገዝቼ ክሊፑን ቀርጬ ኤዲት አድርገን ጨርሰን ቀብድ ከፍዬ ለሱ የሚከፈለውን ካሜራው የራሳችን ስለሆነ ክፍያ አልነበረብንም ጨርሼ ገበያ እየሸጥኩ ነበር። ገበያ ለመሸጥ እንቅስቃሴ እያረኩ ነበር እና የአሜሪካን ገበያ በዛ ጊዜ አስታውሳለሁ ናሆም ሪከርድ የሚባል አካል ነው የሚገዛው የነበረው። 72,000 ብር ተስማማን። ከዛ የሚቀጥለው የእስራኤል ገበያ ለብቻው ነው። ከዛ የኢትዮጵያ ገበያ ለብቻው ነው። 3 ጊዜ ነበር የሚሸጠው። ምክንያቱም ሙዚቃ ያኔ በጣም ይሸጥ ነበር፣ ሀብታም ያደርጋል። እና የአሜሪካን ገበያ ሸጠን የእስራኤል ገበያ የእስራኤል ገበያ ይሁን ብቻ ጊዜው ስለቆየ ረስቸዋለሁ። አንዱን ሸጬ ሁለተኛውን ለመሸጥ ስደራደር መሐመድ አወል ደወለ። መሐመድ አወል ሳላ ዲኑ በቃ እኔ ከዚህ በኋላ ያለው ቀብዱን መመለስ አልችልም፣ ከዚህ በኋላ ያለውን ክፍያ ግን አልፈልገውም አለና ማሜ እየቀለደም መሰለኝ። ማሜ ምንድን ነው ብር አሳንሽ ከሆነ ልጨምር። ምንድን ነው እኔ ብር አላሳነስክብኝም። እሺ ምንድን ነው ያስቀየምኩ ነው? በፍጹም እንዲሁም በተቃራኒ ነው አላስቀየምከኝም፣ ግን በቃ እኔ ብሩን አልፈልገውም። ሲዲው ባይወጣ ደስ ይለኛል፣ ግን አንተ ደግሞ ብዙ ብር ስላወጣህበት መክሰር ስለሌለብህ ደስ ባይለኝም አንተ ማውጣት ትችላለህ። ከዛ አጥብቄ ጠየቅኩት፣ ምንድን ነው ማመር ካልነገርከኝ ብዬ ስይዘው እኔ እባክህ በቃ እኔ ተውበት አድርግ ያለው አለና አስደነገጠኝ። ስለዚህ ማን በሰራ ወንጀል ማን ይጠየቃል ብዬ ልናሳየው የነበረውን በሲዲ ነበር ያወጣ ነው። ሲዲውን ሰበርኩኝ። በሚኒ ዲቪ ነበር ያኔ ማስተር የሚያዘው። ሚኒ ዲቪ ያለውን ክር ጎትቼ ሳወጣው አብረውኝ ሰሩ የነበሩ ጓደኞች በጣም ጮሁ። ምንድነው ሲሉ አይበቃ አልፈለግኩትም። ከዛ በኋላ ዓለማዊ ፊልም አልሰራሁም፣ ግን ማስታወቂያዎች ሰራ ነበር። አንዴ ማስታወቂያ እየሰራው የኦሮምኛ ማስታወቂያ ነው፣ የጫማ ማስታወቂያ። ስራውን የምታሰራኝ ልጅ የነቢዩ አያሌው ቤተሰብ ነገር ናት። ሙስሊም አይደለችም፣ ከነቢዩ አያሌው ጋር ትተዋወቃለች ነገር። እኔ ያኔ ነቢዩን አላውቀውም። አፍሪካ የሚባል ቲቪ እኮ ተከፍቷል አለች። አይ ቤት ስገባ አየዋለሁ፣ ቁርአን ብቻ ነው የሚያሳዩት፣ ግን እስካሁን ምንም አልጀምሩም። አይ ካሜራማን እኮ ተቸግሮ። ኧረ እባክሽ አዎ፣ በቃ ስልክ ስጭኝ፣ ይህን ማስታወቂያ ስጨርስ እደውልለታለሁ። ኧረ ሙስሊም ይፈልጋሉ በእናትህ ምናምን አለችኝ። ማስታወቂያውን ከጨረስኩ በኋላ ደወልኩላቸው። አይ ቲንክ ነቢዩን ይመስለኛል ያናገረኝ። ምን ትሰራለህ ሲሉኝ፣ ካሜራ እሰራለሁ፣ ኤዲቲንግ እሰራለሁ፣ ዳይሬክቲንግ እሰራለሁ፣ ናሬት ማድረግ እችላለሁ፣ ፕሮግራም መምራት እችላለሁ ስለው ደነገጡ። አይ ግን እኮ እኛ የምንከፍለው ደሞዝ። አይ ስለ ደሞዝ አትጨነቁ፣ ከአንድ ብር ጀምሮ ማንኛውም ትከፍሉኛላችሁ። ግን እኔ ሀሳቤ የነበረው እዛው ቀልጦ መቅረት ሳይሆን እንዴት ሙስሊም ካሜራማን አይኖርም፣ በቃ ካሜራማን አሰልጥኜ እወጣለሁ ነው። ስትገባ ክፍተቱ ብዙ ነው። ስትገባ እነ ነቢዩ ወን ያለ እዛ ላይ ያለው ሰው የመስራት ነሻጣው ምናምኑ ደስ ይላል። እና እኔ ከዛ ፊት ሰራው የነበረውን የሙዚቃ ክሊፕም ትቻለሁ። መድረክ ደግሞ የማርሻል አርት መራ ነበረ። ኦልሞስት በሳምንት ከ8,000 እስከ 12,000 ብር አገኛለሁ። እና በቀላሉ የምታገኘው ብር በቀላሉ ታጠፈዋለህ። አላህ ብሎ ግን የቤተሰቤም ጥንካሬ ተጨምሮ እኔ ሱስ ውስጥ የለሁም። ሱስ ሳይኖርብህ በሳምንት 12,000 ብር ግን ታጠፋለህ። ምክንያቱም እኔ ቢሮዬ በጣም ብዙ እንግዳ ይበዛል። ቢሮዬ ካፌ ውስጥ ነው አጋጣሚ ሆኖ የነበረው እና እያንዳንዱ የሚመጣው ሰው ካልበላ ከኔ ጋር ይጣላል፣ በልቶ ከከፈለ ደግሞ ከኔ ጋር ይጣላል። እና ጁማ ብር አይኖረኝም። እሁድ ነው ብር የማገኘው፣ ጁማ ብር አይኖርም። በጣም የሚደንቀኝ ነገር ግን አፍሪካ ቲቪ ስገባ በ2500 ብር ነው የተቀጠርኩት እና 2500 ብር ደግሞ ከወር እስከ ወር ይበቃኝ ነበር። ሌላ ምንም እንትን የለውም፣ የተለየ ነገር የለውም። አንደኛ በረካ አለው፣ ምንም ጥርጥር የለውም። ሁለተኛ ደግሞ ምንድን ነው አፍሪካ ቲቪ ስንሰራ ጠዋት ትገባለህ፣ ለሊት 8 ሰዓት ነው የምትወጣው። ብሩን በምን ታጠፈዋለህ? ኢቭን ምሳ የምንበላበት ጊዜ እንኳን የማይኖርበት ጊዜ አለ። ማታ ደግሞ ስትሄድ የድርጅቱ መኪና አለ፣ ፕሮግራም ትልካለህ፣ ከዛ ትወጣለህ፣ ቤት ድረስ ይሸኛል። ስለዚህ በ2500 ብር ኪስህ ውስጥ 2000 ብር ሊቀር ይችላል ወሩ ደሞዝ ሲመጣ። ይሄ በረካ ነበረው እና በዚህ መንገድ ነው ከራማን በለው ምንም ጥርጥር የለውም ልትለው ትችላለህ።
مکنیاتم سمت شیبر ناصر ولت شیبر سمت سای بکه ولت شیام سمت شیبر با مسمت شیبر تبک اقتصاد کوی لیلا کرامانو لیلا نگارلم گن لیلا نیا لوجیکو گن من درنو بیروی است میمت آسیلم کبیرو ات چی مارگونه گاریلم ما تاسو هوت آنکه انترانسپورت یه بیتو مکینه نبر یاد رزهان وای من درگمو کامشین بیتو کنتراتی کپل لحال بزا نبر منو تاونا آفریقا تیوی وای مسلما وی نگاروش لایم تاوت بزی یادتنو اوکی لب مگه به اهل بزی در رجع کته جوایتن که ساعت مکوایا و ده وادناو گذاشتن انلف انگاری که استیک آت ارلو جمرو اما گندرالو مسجد مالتینو یه بیچنانم جمرو اما راکللله خانه تبلو بتک انا ببرن بزمچه به منگستای مواقر تاگزو به کریستیان اکاری ارتدوکسور مسجد مافرس تلک زمچه نبر یعنی زمچه زاویاتی یه تکه تلای زگبلن نبر بزی مکنیت با انتلای اما راکلل بزی به مزگ به مکنیت یه سر مازجات تو نبر سمت نالنا اون دم زیمت آیه سمون انجاوی شبر تکات لای به مجلس فکر گای فکر یال لجن دمی دیات قاب لتزگ بوسته رو اگتا اتفاق سمو باچوالنا اگتا او کمی منجنم یه تله یه چقدر استفاده رو باچوالوی انان تله یه سر مازجا اتوالنا انان تله با ما کامراکل هنن به مزگ باچو نتون به وقت اتفاق بکه یه تله یه چانایت ادرگ باچوال تدرگو باچوال بنگار لای نزی سوچ کمانگست گارا برونم میسوت تله امارا کلل به منگست درجه یه تنگسا کسا آل مثلو آکال دگافینو دزی پروجکت نه آن دتون که کیا درگانو به مسجد درجه میدرسو گذاشت دکمنت هنو اندیکم تو ایفر لگو به مسلمان چلای میدرسو برلوچ دکمنت هنو نگندم سکر نت اندیم ات آبادچو ایفر لگو لذینو استیس نهید استی به هر کوبت ساعت استی باند اگر لای استی لای بچه هونت مسجد کزان دگان گورا باچ بونه چورا دلای ماجستو لیراند مسجد آگاتلوال سوس مسجد آگاتلوال نو استی یا استیو کاستیو لجام مرله نام استی لای این کسته اندسمان وریا و نوتن است چه هیچ کوتنه. بار در درس به پلینیدن که زبوالا و دسته متانو نگون در درسی کنی نک زارمو مکینای زن گبان لک سن درس مرجانه برای چه مسالای زونی تبکم. اندان کارس آونه کلک کنم. بکر تو ماون یسته دکمنت من نلو. من میلوم مسلمو دکمنتی ماسک مت نگر بات آمد کاموچنن. اندان دکزی بهت کرستیانوس براساتچو میکاتلو بات منگرالله. باکراری کرستیانوس. اکاری کرستیانو چه اینن خارج رگو به حالا مسلمو چه این آر رگو وحیی میبارم مسلم این آر رگو بنتن این آر رگو لمالت یا قاتل وچون بهت کرستیان این نبرتو چاچون به میکب با درجهام به تبک کامیرا دکمنت هرگو است کم توتال یا دکمنت من کراکره هونا چوال اندزیهاینات یوشتی تسرب بدرامه تسرب دکمنتو چناچو فیلم تسرت او زاری دکمنتری تبلو به بهت کرستیانی یه تایوالد اسکمش تو راست بهت کرستیان سینما بیتونم تسایی بد کیزه اینجا نبرن نکردن وفته گیسن کسی کسی سر رگم باگیورگیس میبالاگر لایه جی امباگیورگیس اون بهت کرستیانو چه نن سیاسایو آله یاسایو تنه برو ویدیوم کنه جلایل بذم به میدن کنید تا هتل رواندالای تسرب گف زلای تکنچ و گفتوال تو کروچی سلهونو کنچ برگو آلفوی میهید مکردم هتل رواندا بذم یون خودون ناتوصی نبرون نتنه میاسای گفیالو مگرداریالو فیلم هلا یان ننم کان مسلمو چه انسیارگوی میل نگرلو ماسایی دیتا تا کم بات نگرنو سلی دکمنت داتیز کاستیو تجمرالله استیو علفا نیام وقتاوی چو هت بچانو یمن چو هو لمن علالنم یهونو درامای میسرو یه بیت کرستیانو هم سوچ چه منگست سوچم بگر راهونو مگل چاست تو یه زب تلای تو آیا کم بفتسوم آندنن دینن نه برون آواتن باشچو کای مسجدو چننگن بالنال یه سلام نام نت تکتا یال هونو سوچ گن مسجدو تسرع ای اس کان درس کومای اس کان درس یه استیو مسجد آل تسرع اشی تازه سوال آندس ویل آن دسته اونی مکا آتن کوتی میبال گلسه یانو لون برات آوردمو این وندی هنی زنیال یاله در تو نفتو منگستن دری لب تاگر باستی سین کس کس نبر با نمی آزویلدم مرماری برنون هیجان نگر رالوی سدس مرماری برنوش نبرو من نشاو بیت انتن نبر متاست اوسو کنه مات می آبیت مات می آبیتو یک کرستیانو من نیوم سو ود زاکا ود مرا کلر ستهید ثرگ سیارگ Anda dekori tak kami betul, zinab kau anda mu, cikah, anda itu orang kat kurtraj, orang kat kurtraj mesti agaknya mata meja betul, mata meja betul, ya mara men misal, atau mu isyat, arsip berasih baca, kau rasa tu tak? Print setarik, kalem ligo lebat jalan, wem dek mayon negar nama, kalau rusai mesti arsip, kau tu kau rasa tu allah. Yang ni tu kau rasa tu negar, zila agaknya belon out, orang netu itu jemaroh. Eh, betul kan jemal kumonun, mesti kau Muslim suku cuci channel, lekang dek mudau, katih dalam sebab. پس الان مرماری چون ماتمی بیتونن دیدار رگاچو زیم مرماری یه من ماتمی بیتان. ادی
چگرو یه تن سویت مت او که ماتم یه بیت بود تا ورکت هنو یه مرمرا گراوند آچو من نشاویت نمونیاد لب بذار کوچو یه تن یوزیر بفوتو آسایی آچو نی نکار دیزابا مرجع درسو نی ماتم یه بیتو فوتو یه تن دهونه زیر آرت میبال مسجد واقعین دهونه ماتم یه بیتون سمنا مسات چه ماتم یه بیتو سیکید یا تا کور آرت ایت بالو مسیل تگینی زالی تو سردر مجایل بذار مسیل مکنیات عدلم مکنیاتو مسلموچن مات کاتن በነገራችን ላይ አማራ ክልል ላይ ሙስሊም በዝ የሚባሉ ሙስሊም የሚበዛባቸው አካባቢዎች እንዲመጡ የታቀደ የተሰራ ስራ አለ። ሙስሊሞችን ከአማራ ክልል እንዴት ይውጡ የሚል አጀንዳ ተቀርጾ እየተሰራ በደም በስነ ስርዓት ገንዘብ ፈንድ ተደርጎበት እየተሰራ ያለ ነገር ነው። ለምሳሌ ሙስሊም ከሆነ አንተ ነጋዴ ከሆነ ግብር በጣም ይጫንባል። 3000 ብር በአመት መክፈል የሚገባው ሰው 50 60 ሺህ ብር ሊጠየቅ ይችላል። ለምን ትሰራለህ አንተ? በዚህ መልኩ ነው ይሄድ ነው። ከዛ በኋላ ረጅም ጊዜ ያለፈ ወፍጠጌ ተከሰተ። ወፍጠጌ ሙስሊሞች ተፈናቀሉ። ቀብራቸው ታረሰ አሳዛኝ እኮ ነው። ሰው እንዴት ቀብር ያርሳል? ምን አይነት ጭካኔ ነው? ሰው ሙስሊም ስለሆነ እንደሰው ማይታይበት አካባቢ ነው። እሱን ልዘግብ ሄድኩኝ። ማንንም ሳልነግር በቀጥታ ተፈናቃዮች ጋር የገባሁት ምክንያቱም ይሄን ችግር አቀዋለሁ። መቅረጽ እንደሚከለክሉኝ አቃለሁ። ራሴ ሄድኩኝ። አንድ የመጅሊስ ሰው ነበረ ሁሴን ጫጎ የሚባል ነው። ከእናንተ ጋር ለመስራት ነው ብየው ነው የገባሁት። ይዞኝ ሄደ። ቀርጬ ወጥቼ ዛውያ ላይ ሲተላለፍ ሲያወግዙት ግዜ እኛና አቅም ካለኛው ቅና ነው የተሰራው እናም ብሎ እኛ ነው ወደ መክሰስ ሄደ ማለት ነው። ከዛ ግዜ በኋላ አማራ ክልል እንዳንገባ የተከለከለ ነው። ከዛም በኋላ እንደውም እነዚህ ሰዎች መረዳት ስላለባቸው በድብቅ ገብቻለሁ። አሁንም ገብቼ ዘግቤ ይዤ መጥቻለሁ። ከዛ ለቀይ መስቀል አሳውቃለሁ። ቀይ መስቀሎች አገር ፍቅር እርዳታ ሲያሰባስቡ ያ ይሄን ጉዳይ እኔም ሰምቻለሁ። ያ ነገር ማለት አንድ መኪና ፈቀዱልን። እናንተ ለምንድን ነው ሃይማኖት የመረጣችሁ ነው ወይ የምትረዱት ነው? እኔ በቀጥታ ያልኩት አረኛ እንደዛ አይደለም። እዚህ አካባቢ ኮሙኒቲዎችም አሉ ምናምን ነው። ሙስሊም ሙስሊም በመሆናቸው ብቻ የተፈናቀሉበት ቦታ አለ። ወፍጠጌ ይባላል ምናምን አልኳቸው። ሉካን ላኩ ቀይ መስቀል። በጣም በሚገርም ሁኔታ አንድ ይሱፍ የሚባል የዞኑ እስልምና ጉዳይ ኃላፊ አለ። በጣም ነው የሚያስቀው። ትልቅ ሰው ናቸው። እኒህ ሰው ስንደውልላቸው ቀይ መስቀል እየመጣ ነው ሲባል እንዲታሰሩ ሁሉ ከክልሉ ፖሊስ ጋር ኖ ቀይ መስቀሎችን አልገባቸውም። ቀይ መስቀልን ማሰር እንደማይችሉ እዚህ ቦታ ላይ ተቀምጧል። የዞኑ እስልምና ጉዳይ ኃላፊ ነው። ቀይ መስቀሎችን ለማሰር ሲሞክሩ ሳቁባቸው። እኛ ቀይ መስቀሎችን ሃይማኖት ውስጥ አንገባም፣ ፖለቲካ ውስጥ አንገባም። ግን ተፈናቃያለ አይ ዝም ብሎ ነው የሚወራው። እዛ ጋር 8 ሰዎች አሉ። ያኛው ግን የኛ ወረዳ ስላልሆነ አያገባንም። በእጃቸው እየጠቆሙ የኛ ወረዳ ስላልሆነ አያገባንም አሉ። ቀይ መስቀሎች መኖራቸውን አረጋግጡና አንድ መኪና ሙሉ የህፃናት ዳይፐር ምናምን ያለበት የሴቶች ንጽህና መጠበቂያ ያለበት ሳሙና ኦሞ ምናምኑ ያለበት አልባሳት ያለበት የሚበላ ምግብ የህፃናት ወተት ሳይቀር ያለበት አንድ መኪና ተፈቀደልንና ያለኛው ቅና እንዳትመጡ ስላለ ላቶ ይሱፍ ደወልኩለት። ቆይ በቃ ምናምን ብሎ ዘጋና ኢሚዲየትሊ ምንድነው ያደረገው? ከጁዋር መሐመድ የመጣ ምንጭ ያልታወቀ አንድ መኪና እህል የጫነ እየመጣ ስለሆነ ባስቸኳይ ይታገዳል። ከዛ በኋላ ነው ማዘዣ ወጥቷል እኔ ጋር። ከዚህ በኋላ ነው እንግዲህ ባንተ ላይ ማዘዣ ወጣው። ማዘዣ ወጣ ዲኖ አሊ በሚል። በኋላ ላይ ቀይ መስቀሎችን ስልክ እኔም ይሄ ጥርጥር ስለነበረኝ ሌላ ልጅ ነበር የላኩት። ያ ልጅ ከዛ አምባ ጊዮርጊስ እሱንም ሊያስሩት አሰቡ። ዲኖ ነው ብለው ታስቦ ማለት ነው። በኋላ ላይ ወንድሙ እስልምና ጉዳይ ውስጥ የሚሰራ ነበርና ይሄ ሰው ደውሎለት እንደዚህ አይነት ነገር እንቅስቀሳ ያደርጉ ስለሆነ ቶሎ ከዚህ ከአምባ ጊዮርጊስ ውጣ ይለዋል። ወጥቶ ሲሄድ ወደ ጎንደር ኬላ ላይ መኪና ውስጥ አይተው ሙስሊም የሆነ ሲባል እሱ ብቻ ነው ሙስሊም። መታወቂያውን አመጣለው። መታወቂያውን ያየው ስሙ ሌላ ነው። እንዲህ ሲያይ ዲኖአሊ የሚል ግን እሱ ጽፏል። እኔ ነው የሚፈልጉት ዲኖአሊ ኡስታዝ መሐመድ ሰይድ። ከሁለታችንም ማንንም ማግኘት አልቻሉ። ወጣ በዛው። ይሄ እንግዲህ እስካሁን ድረስ እርዳታ አላገኙም። የትኛውም ሀገር አንድ ህዝብ ሲፈናቀል እኮ ይታወቃል። መጦሪያ ቤት ይኖረዋል ማለት ካምፕ ነገር ተዘጋጅቶለት መንግስት ወጪውን ሸፍኖ ነው። እነዚህ ግን እስልምና ጉዳይ ራሱ ማሳወቅ ስላልቻለ ቤት ተከራይተው ነው እየተሰቃዩ ያሉት። ከ250 ብር እስከ 400 ብር የቤት ኪራይ ይከፍላሉ። ሽመና ነው የሚሰሩት። ከዛ በኋላ መረጃ ያወጣ ነው ደግሞ ሐሙሲት ገበያ። አሁን ላይ ሐሙሲት ገበያ ላይ እነዚህ ግብርና ቦታቸው ስለተወሰደባቸው የሽመና ሙያ ይሰራሉ። ሽመና ይሄ ጋቢ ምናምን መስራቱን ብቻ ሳይሆን የሽመና አቃው ራሱ ማምረቻው እንደ ማሽን ይሄ ባህላዊ ያለ አይደለ የሚገፈው እሱን ይሰሩታል። ሙያ አላቸው። እሷን ለመሸጥ ሴቶቹ ደግሞ ከረሜላ ሸጠው ኢማጂን ከረሜላ ሸጠ ከረሜላ ላይ ስንት ሳንቲም ነው የምታጠርፈው? ከረሜላና ማስቲካ ሸጠው ልጆቻቸውን ለማስተዳደር ሐሙሲት ገበያ ላይ ሲሄዱ እስላም ቤተክርስቲያን ያቃጠለ እየተባለ አሮጊት ኦልሞስት 60 ዓመት የሚሞላት አሮጊት የኛ ፕሮግራም ላይ አይተው ከሆነ አላቅም ሰዎች ያዩ ሰዎች ይኖራሉ። በቦክስ ብለው ጥርሷን አራግፈውታል። ገንዘባቸውን ይሰርቋቸዋል፣ ይወስዱባቸዋል፣ ይነጥቋቸዋል። እስላም ነው እየተባለ ከአውቶቢስ ውስጥ እያስወረዱ እሱን ፕሮግራምን ሰርቻለሁ። ከዛ በኋላ ያው ዘውያ ቲቪና አማራ ክልል ሰጠገባ ውስጥ ገቡ ማለት ነው።
አማራ ክልል ውስጥ እንዳይገቡ ከተከለከሉ ቴሌቪዥኖች ውስጥ ዲኖአሊ ብቻ ሳይሆን ዛውያ ቴሌቪዥን እንደ ቴሌቪዥን ደረጃ እሱም ተከልክሏል። ቀጣዩ የመጣው ይሄ አሁን ያየው የሞጣው ጉዳይ ነው። እንግዲህ ከአማራ ክልል ጋር ያላችሁ የነበራችሁ ሂደት ይህን ይመስላል። የሞጣው ክስተት ምን ይመስላል? እንግዲህ ፌደራል መጅሊሱ ህጋዊ ተቋም ነው፣ እናንተም እንደ ህጋዊ ሚዲያ ነው እዚያ ቦታ የተገኛችሁት። ግን እናንተ ተነጥላችሁ ደብረ ወርቅ ላይ ለመድረስ 7 ኪሎ ሜትር ሲቀር ይመስለኛል እና እገታ ተፈጽሞባችኋል። ሶሻል ሚዲያውንም የያዘ አጀንዳ ነበር እና ተደብድባችኋል፣ አካል ጎድሏል፣ አስፈራርተዋችኋል ነበር በእገታው ሰዓት። በኋላስ እንዴት ልትቀርጹ ቻላችሁ? ድብደባውን እንኳን ማድረግ አይችሉም። መሳሪያ የያዙ ግን የመንግስት ዩኒፎርም ያለበሱ የፖሊስ ዩኒፎርም ያለበሱ ሰዎች አሉበት። አንደኛው ሰውዬ አቋም እንኳን የፖሊስ አይደለም። በጣም ወፍራም ነው፣ በጣም ቦርጫም ነው፣ ክላሽንኮቭ ይዟል። እውነቴን ነው፣ ፖሊስ እኮ ስርዓት አለው። አለባበሱም፣ አወራሩም፣ መሳሪያ የያዙም ስልጠና አቋል ስልጠና ስለሚሰጥ ብዙ ጊዜ ስፖርት ላይ ስለሚሆን ፖሊስ አቋሙ ቆንጆ ነው። ፖሊሳዊ አቋም፣ ይሄ ስፖርታዊ አቋም ይኖረዋል። ይሄ ሰው የስፖርታዊ አቋም የለውም፣ የተደበለበለ ሰው ነው። ይሄንን በጥላቻ አይደለም እየገለጽኩ ያለሁት፣ ቅርጹን ለመቅረጽ የፖሊስ አቋም እንደሌለው። ይሄ ማለት አሳምነው ጽጌ እኮ ሚሊሻ ተመልምሎ የሰለጠኑና የግል ወታደሮች እኮ ያለበት ክልል እኮ ነው። ከመንግስት ውጭ እኮ የሆነ አካሄድ እኮ ነው ያለው። የዛ አካል ነው ሚሊሻ ተብለው ያን ጊዜ የሰኔ 15ቱ ጊዜ ከመንግስት ወታደሮች ጋር ሲዋጉ የነበሩ ሰዎች ናቸው። በምን መልኩ በእውቅና ተሰጥቷቸው ይሄንን መንገድ እንደሚሰሩ አይታወቅም። ኬላ የለሚቆምንበት ቦታ ላይ ከኛ በፊት ሲያልፍ የነበረው አውቶቢስ በስነ ስርዓት አሳልፈውታል። ያስቆሙት የኛ አውቶቢስ እንዲቆም ነው። ልክ የኛ አውቶቢስ ከቆመ በኋላ እንደማን ሹፌሩን ካስወረዱ በኋላ ከኛ ፊት ያለው አውቶቢስ አሳልፈውታል። አስቆሞ መታወቂያ መፈተሽ ተጀመረ። አሁንም የኔ ስም ይፈልጋል ዛውያ የሚል ነገር ይፈልጋል። የማይካችን ዛውያ የሚል ካፕ አለች። እሷን አውጥተን ወንበር ስር አደረጋት። ፈጣን ካሜራማን ነበርን። አጋጣሚ ሆኖ እስልምና እምነት ተከታይ አይደለም። እሱ ብቻ ነው እዛ ቶቢስ ውስጥ እስልምና እምነት ተከታይ ያልሆነው። በኋላ ያስወረዱ መታወቂያ ሲያሳዩ እኔ የገባኝ ነገር ያው ዲኖአሊ የሚል መታወቂያ መስጠት እንደሌለብኝ ነው። ኢሚዲየትሊ መርጬ ከዛ ውስጥ ምናልባት የማንበብ ችግር ይኖርባታል ብዬ አሰብኳት ሴት ፖሊስ ነበረች፣ ፓስፖርት ሰጠዋት። ፓስፖርት ብዙ ገጾች ስላሉት ፎቶግራፍ ያለበትን ቦታ የማግኘት እንትናቸው ዝቅተኛ ነው። አንድ ሁለተኛ ፓስፖርት በአያት ስም ነው የሚጀምረው፣ ዲኑ ሳይሆን መሐመድ እንደሚል ያን ነው። እርግጠኛ ነኝ ፓስፖርት እንደሌላት ልጅቷ እየገለጠች መታወቂያ የለህም አለችኝ። እሱ ከመታወቂያ ይበልጥም ብለሽ ነው አልኳት። እሱማ ይበልጣል አለችኝ። በምን እንደሚበልጥም አላወቅኩም እንግዲህ፣ ያው መታወቂያ ነው ነገርየው። እሱማ ይበልጣል አለችኝ። ስለዚህ እሱ አይገልጸኝም? ይገልጽሃል። እሺ ስራ ምንድን ነው? ነጋዴ። ስሜን እንኳን ሳታየኝ እንካ ብላ አሳለፈችኝ። እኛን ካሜራማን ስታየው የክርስቲያን ስም ነው። ክርስቲያን ነህ እንዴ ብላ ስትደሰት አየዋት። በኋላ ላይ አንደኛ ፖሊስ ክርስቲያን ነው ብሎ ስላሰበ ብቻ ወስዶት ጥግ ላይ እፍኝ የማትሞላ ስላመጣ አልመጣ ምን ያመጣል አለ። ይሄ ነው እንግዲህ ፖሊስ ተብሎ የተቀመጠው። እነዚህ ሚሊሻዎች ናቸው በአሳምነው ጽጌ የተመለመሉ ሀገር ክህደት ላይ የሚጠረጠሩ ሰዎች፣ ነገር ግን የመንግስት መሳሪያ ታጥቀው ያሉ ሰዎች ናቸው። እኛን የመደብደብ አቅም አይኖራቸውም። ያንን የማድረግ የማንጓጠጥ እንኳን አቅም አይኖራቸውም። ግን ካሜራ ስላለ ካሜራ አያልፍም የሚል ጭቅጭቅ አስነሱ። ለምን የሚል ጥያቄ አነሳ። እኔ ፍላጎቴ የነበረው እንድመለስ ነበር፣ በደል ላይ በደል እንደሰሩ ማሳያ ስለሚሆን። ግን አዲስ ጠበቃዋለች፣ የሞጣ አካባቢ ተወላጆች አሉ፣ እልህ ስለነበረባቸው በፍጹም አንመለስም፣ ካሜራም ይዘን እንገባለን የሚል ጭቅጭቅ አስነሱ። አንደኛው ፖሊስ ጠጋ ብሎ አሁንም ምን ይደውላል፣ አንዳንዱ እስላሞች ናቸው፣ አብዛኞቹ የሞጣ ተወላጆች ናቸው፣ እነዚህንማ ማሳለፍ የለብንም ይለዋል። በዛ በኩል ያለው ሊመልስለት የሚችለው ነገር ግልጽ ነው። አሁን የተሰራው ድራማ መቼ ገባን? ሞጣ አካባቢ ላሉ ሰዎች ስንደውልላቸው ሙስሊሞች በግድ አጽዱ እያሉን ነው አሉ። የገባን ነገር ምንድን ነው? እኛ ከመግባታችን በፊት አደጋውን ሊቀንስ የሚችሉበትን መንገድ እየሞከሩ ነው። ትንሽ እንዲመስል መስጊድ ሄደው ሊያጸዷቸው ሲሉ ሙስሊሞች ሞተን እንገኛለን፣ ልዑካን ቡድን እየመጣ ነው፣ እነሱ ሳይወጡ አናጸዳም አሏቸው። ሱቆችን ግን በሚችሉት አቅም ጸዳ። ስለዚህ ጽዳቱ የተጀመረው የእናንተ መምጣት ከተሰማ በኋላ የስ አባይ ላይ ስንገባ፣ አባይ ድልድዩ ላይ ልንሻገር ስንል ያ መረጃ ደርሶናል። ያን መረጃ እኔ ደግሞ አውጥቻለሁ አጽድተው ለመጠበቅ። የሚገርምህ ነገር የቀረጽነው ነገር ያን ሁሉ አጽድተው እንኳን ያ ሁሉ አደጋ ስታየው ምን አይነት አደጋ ቢኖር ነው? ምን ያህልስ አጽድተዋል የሚለውን ነገር ለጽዳቱ በኋላ ማሻራው ነበረ ነበረ። ሱቆቹ ማጽዳት መጨረስ አልቻሉ፣ የችኮላ ጽዳት ሲያጸዱ ስለነበረ። ስለዚህ ያችን ድራማ ለመስራት ነው። ግን ስምምነታችን የሆነው ምንድን ነው? በካሜራ አትቀርጹም፣ በስልክ ትቀርጻላችሁ የሚል ነው። ይሄ ደግሞ ፖሊሶች እንዳልሆኑ ይገባሃል። በአሁኑ ሰዓት ያለ ፖሊስና መርማሪ በስልኮች ምን ያህል ኳሊቲ ቀረጻ ሊቀርጹ እንደሚችሉ መገንዘብ ይችላል። ግን እነዚህ ሰዎች ያግንዛብ የላቸው። አሁን እኛ ጋር ቴሌቪዥን ላይ የተላለፈው ፕሮግራም በሙሉ በኤስ8
ፕላስ ሳምሰንግ እና በአይፎን 6 የተቀረጸ ነው። ከነዚህ በላይ የሆኑ ስልኮች ደግሞ ብንይዝ ምን ያህል ያበደ ስራ መስራት እንደሚቻል ማወቅ አያዳግትም። ግን ኢንተርቪው እንዳናደርግ እገዳ ተደርጎብናል እና ምንም አይነት ችግር አልተፈጠረም። ያንን በዛ ክስተት ቀርጸን መተን ለሚገባው ማህበረሰብ መድረስ ያለበትን አድርሰናል። ያው አማራ ክልል ማስ ሚዲያም በል ብሔራዊ ቴሌቪዥናችንን ጨምረ አንተና እኔን ግብር ምን ከፍለው በነገር ላይ ሙስሊሙ ከክርስቲያኑ በበለጠ መልኩ ነው ግብር የሚከፍለው ሙስሊም በመሆኑ ብቻ። በተለይ አማራ ክልል ላይ ሱቆች ስም ይጻፍባቸዋል። አንተ ሰይድ ነው አይደለ ስምህ? ለሱቅህ ሌላ ስም መስጠት አትችልም። ሰይድ ሱፐርማርኬት ብለህ ነው የምትጽፈው። እዛ ደግሞ ሌላ ክርስቲያን ካለ ደረጃ የሚባል ከሆነ በሩ ላይ ደረጃ ብሎ ይጽፋል። ይሄንን ያልጻፈ ይቀጣል። በሂደት የሙስሊሞች ሱቅ ብቻ የተለየ ስንት ልጆች ጅዳ አለ የተባለ ግብር የሚጫንበት ጅዳ ላይ በሰራው ስራ ግብር የሚከፍል ከሆነ ሙስሊም ማለት። ግን ሚዲያዎች እንደዚህ ግብር ከፍለናቸው ራሱ ይሰሩብናል እንጂ አይሰሩልንም። የሚያሳዝን ክስተት ነው ያየነው። እንግዲህ እኛም እንደ ተመልካች ስፔሻሊ መረጃውን ከእናንተ ነው ስናገኝ የነበረውና አዝነናል። ግን እንደ አንድ የሚዲያ ባለሙያ ሴኩላር ሚዲያው የጠቀስካቸው ብሔራዊ ቴሌቪዥን ጣቢያ ጨምሮ የግል የህትመትም የኤሌክትሮኒክስ ሚዲያውም በዘመቻ ነው ይሄን ጉዳይ ሽፋን ሳይሰጡት እንዲሁ አድበስብሰውት ያለፉት እና እንድምታው ምንድን ነው? አሁን ለሙስሊሙ ማህበረሰብ የነዚህ ሚዲያዎች ጀርባ መስጠት ለሙስሊሙ ማህበረሰብ እና ለኢስላሚክ ሚዲያው የሚያስተላልፈው መልእክት እንድምታው ምንድን ነው? ሰይዴ እዚህ ላይ ላስተካክልህ፣ የሚዲያ ሽፋን አለመስጠት አይደለም ያደረጉት፣ ተቃራኒ የሚያቆስል ነገር ነው ያደረጉት። ቤተ እምነቶች ይለዋል። እኔ ጉብኝት ስናደርግ መነሻችን የነበረው ጊዮርጊስ ቤተክርስቲያን ነው ተቃጠለ የተባለው። አንድ ክብሪት እንኳን አልተለኮሰበትም። በራሳቸው ስህተት የተፈጠረ ነገር ሊኖር ይችላል። ስለመኖሩ እሱን እንኳን እርግጠኛ አይደለሁም። አለ እንኳን ቢባል ተከሰተ የተባለው አንድ ቤተክርስቲያን ውስጥ ክርስቲያን እንኳን ብትሆን የማትገባበት ቦታ አለ። ቄስና ካህን ብቻ የሚገባበት ቦታ ማህሌት ይበሉት ምን እኔ በትክክል ስሙን አላውቀውም። እዛ ቦታ ውስጥ እሳት ተነሳ ቢባል ሙስሊሞች አደረጉት ማለት ይቻላል እንዴ? ተራ ክርስቲያን እኮ አይገባም እዛ ቦታ፣ ቄሱ ካህኑ ነው የሚገባው። አንድ ሰው እንደውም ባለን መረጃ መሰረት እኔ ጧፍ ረስቻለሁ ብሎ የተናገረ የታሰረ ዲያቆን አለ። ይሄንን እንደ መረጃ ቤተክርስቲያን ሲቃጠል ቤተክርስቲያኖች ተቃጠሉ፣ ነፍሰ በላዎች፣ ወሃቢዎች ምናምን የሚል ዘገባ ሲዘግብ የነበረ መስጊድ ማለት ከብዶታል። መስጊድ ለማለት ነው። ቤተ እምነት ማለት ቤተ እምነት ማለት ጊዮርጊስ ቤተክርስቲያን ተቃጥሏል፣ በሙስሊሞቹ ነው የተቃጠለው፣ ያንን አጻፋዊ ምላሽ ነው የመለሱት የሚል እንድምታ ማህበረሰቡ ዘንድ እንዲኖር ተፈልጎ የተሰራ ነው። ስለዚህ አለመዘገብ በራሱ ጥሩ ነው። ካለመዘገብ በላይ በቁስልህ ላይ እንጨት የሚሰድ ነው የሰራው ሚዲያው። እንድምታው ምንድነው በሙስሊሙ ማህበረሰብ ላይ ሊወሰድ የሚገባው ላልከው ነገር የራስህ ሚዲያ ሊኖርህ ይገባል የሚል ስሜት እንዲፈጠር አድርጓል። አማራ ክልል እኮ ከዚያ በኋላ መጅሊስ መጥቶ ኢንተርቪው ለማድረግ ፈልገው ነበር። መጅሊሱ እንደ ድሮው መስሎት እንደፈለገ አይነት መልስ እንዲሰጠው ሼክ ቃሲም አላህ ያቆያቸው የሚገባቸውን ስልጠና ሰጥተው ነው የላኳቸው። እንትን አይደለም ኢንተርቪው አይደለም የሰጧቸው። እንደ ጋዜጠኛ መደረግ ያለበትን ስልጠና እንደውም የጋዜጠኛ ትምህርት መምህር ነው እኮ የሚመስሉት የነበረው ያን ጊዜ በደንብ አድርገው አስተምረው ልከዋቸዋል። ያንን ፕሮግራም አስተላለፉት አላስተላለፉት? ምክንያቱም የፈለጉት የነበረው በዛኛው መንግስት የነበረው መጅሊስ እኛ የምንፈልገውን ይናገርልናልና ሙስሊሞችን በዚህ በጠረባ እንጥላለን ብሎ ነው የመጣው። ግን ተቃራኒ ጠንከር ያለ ሰው ጠበቀው። አሁንም ሼክ ቃሲምን እኔ በሙስሊሞች ስም ላመሰግናቸው እወዳለሁ። ጥሩ ምላሽ ስለሰጡልን፣ ጥሩ አድርገው ስላብራሩልን፣ እንደ መሪ የሚጠበቅባቸውን ነገር ስላደረጉ ቆንጆ አድርገው መለሱላቸው። ግን አላስተላለፉትም። ዛውያስ አስተላለፉ። አየኸው፣ መደበቅ የማይቻልበት ጊዜ መድረስ የምትችለው የራስህ ሚዲያ ስታቋቁም ነው። እኛ ምን ሚዲያ አለን? አንድ አይናችን አፍሪካ ቲቪ ስንት ዓመት ሰራ? ብቻው 8 ዓመት አጋዥ ሳይኖረው። ዛውያ አንድ አጋዥ መጣ፣ ከዛ በኋላ ሌሎች ቴሌቪዥኖችን መጡ። ሁላችንም ትኩረታችን ዲናዊ ጉዳይ ምናምን። ጥሩ ነው እኮ ጥሩ ነው። እኛ ዓላማችን የነበረው ሰዎች ቴዎሬቲካል የተማሩትን ሃይማኖታዊ ትምህርት ፕራክቲስ እንዴት ሊያደርጉት ይችላሉ፣ ወደ ተግባር እንዴት ሊቀይሩት። ዛውያ ቲቪ ተግባራዊ ዳዋ ያልነውም ለዛ ነው። ሱቢ ለወንድ ልጅ መስጂድ ሄዶ መስገድ ጀማ መስገድ ግዴታ ነው ብሎ ካስተማረ አፍሪካ ቲቪ እንዴት አድርጌ ነው ሱቢህን መስገድ የምችለው የሚለውም ፕራክቲስ ነው፣ ልምምድ ነው የምናደርገው። ከምንተኛበት ሰዓት ይጀምራል፣ ከአመጋገባችን ይጀምራል። እንዴት ያለ አላርም መነሳት አለብን፣ እንዴት አድርገን ወደ መስጊድ መሄድ አለብን። እሱን መስጊድ የሚሄዱ ሰዎችን ለማሳየት እና ተጨማሪ ግን ሙስሊሙን የሚመለከቱ ማንኛውም ፖለቲካዊ ይዘታ ያላቸውም ይሁን ሌላም ጉዳይ እንናገርበታለን ብለን የከፈትን በአላህ ፈቃድ የሚገባውን ያህል ባይሆንም እየሰራን ነው።
ከምንችለው ከአቅማችን በላይ በሆነ መንገድ እየሰራን ነው። ስለዚህ እዚህ እነዚህ ሚዲያዎች ብሔራዊ ቴሌቪዥናችንን ጨምሮ እና አማራ ማስ ሚዲያን ጨምሮ ሌሎች ህትመት እንኳን ሚዲያዎችን ማሳፈር የምንችለው ጠንካራ የሚዲያ ተቋም ሲኖረን ነው። ስለዚህ ነው ዛውያን መመሰረት ዛውያን መደገፍ የሚያስፈልገው። እዚህ ቦታ ላይ ከመጣ ከዚህ በኋላ የሚዋሽ ነገር አይኖርም። ልክ አማራ ማስ ሚዲያን እንዳሳፈር ነው ሌሎች ቴሌቪዥኖችን። አሁን እኮ በኋላ ላይ ዛውያ ቲቪ ይሄን ነገር መናገር ሲጀምር እኮ በተቃጠሉት መስጂዶች ዙሪያ የሚል ዘገባ በነፋና ቴሌቪዥንም የሰማንበት ሁኔታ አለ። ከዛምንት በኋላ ብንደብቀው የሚያወጣ አካል አለ ብለው ማለት ነው። ስለዚህ ተመልካቹ ይሄንን ፕሮግራም የሚያዳምጥ አድማጭ ሊረዳ የሚገባው የራሳችን ቴሌቪዥን ሊኖረን ስለሚገባል ነው። ማህበረ ቅዱሳን የራሱ የሆነ ዩቲዩብ ቻናል አለው። በዩቲዩብ ቻናል እኮ የለቀቀውን ቪዲዮ አይተናል። ኢማም አህመድ ብሔራዊ ጀግናችን ነው ተብሎ የተጻፈውን አልባግዳዲ ፎቶውን እንኳን ሲያረጉት ዊ ብሔራዊ ላይ ቢሄራ ላይ ነው የአልባግዳዲ ምስል ያለው። ዊ እንኳን አፈትልካ ወጣለች። እንዴው ቢያንስ ይሄ ፎቶሾፕ የሚሰራ ሰው ስልጣናቆ ያስፈልጋል። ማስመሰል አልቻለም። እሱን አሳዩት። በኋላ ላይ ወይይቱ ላይ ምን ይላል? አሁንም እኮ በጣም በሚያሳዝን ሁኔታ ኢማም አህመድን ጀግና ላይ አረጉት ስንት ቤተክርስቲያን ያቃጠለ ምናምን እያለ በኮንፊደንስ ያወራል። ይሄ ሊያፍር ይገባል። ይሄን የተናገረው ሰው በመጀመሪያ ደረጃ ምሁር ነኝ ብሎ ከሆነ እንደገና መማር እንዳለበት ነው የሚሰማኝ። ነገር ግን አሁንም ለኔ ብሔራዊ ጀግና ሊመርጥልኝ ይፈልጋል። ሚዲያ ስለሌለ ነው ይሄን ሲጫወትብን የነበረው። ኢማም አህመድ በግራጁ የወረወረው ድንጋይ ያሉ ቤት የሚያክል ቋጥኝ ሲያሳዩን ስንቀበል የነበረው ሚዲያ ስለሌለ ነው። ምንናገርበት አንደበት የሆነ ነገር ስላልነበረን ነው። በትምህርት ኩራኩለም ግራኝ አህመድ ብለው ስሙን ሲያጠፉት ምንናገርበት ሚዲያ ስላልነበረን ነው። ተቀብለን የኔ ልጅ ያንተ ልጅ ነገ ኢማም አህመድን ግራኝ አህመድ እያለች ትጠራለች። እኔ እናንተ ግራኝ አህመድ እያለን ነው የጠራነው። ለምን እንደሆነ ታውቃለህ? ደህና እግዚአብሔር ይመስገን መምህር እያለን ስለተማርን ነው። ይሄ በጣም የሚያንገበግብህ ሊሆን ይገባል። ይሄ ደግሞ አራተኛው መንግስት ሚዲያ ያስፈልጋል። እዴ የትምህርት ኳሪኩለም እንዲህኛ ክፍል ታሪክ ለምንድን ነው ግራኝ አህመድ ብሎ መጽሐፉ ላይ ኳሪኩለሙ ላይ ቀርጾ እያስተማረ ያለው የሚል ምሁራዊ ውይይት ታደርጋለህ። ሃይማኖቱ ተከታይ ይሁንም አይሁንም የታሪክ ባለሙያዎችን ምሁራኖችን አምጥተህ ይህንን የምታወያይበት እና ወደ ህዝብ የምታደርስበት ደግሞ ሚዲያ ነው። ነገር ግን በብሔራዊ ሚዲያ ይቀርብልኛል ካልክ ትሸወዳለህ። ቆርጠው መሆን አለበት የሚለውን ያመጣሉ። እንትናል አጼ ዮሐንስ እኮ ብሔራዊ ጀግናህ ነው እያለህ ነው። አጼ ዮሐንስ እኮ የኔን አያቶች አርዷል። አጼ ዮሐንስ እኮ በርካታ መስጂዶችን አቃጥሏል። ለምንድን ነው ለእኔ ብሔራዊ ጀግና የሚሆነው? እንዲሁም ሐውልት ሰርተውለታል። ከዛም አልፈው ኤርፖርት ሰርተውለታል። በስሙ ትምህርት ቤት አለ። አንድ ጊዜ አንድ የታሪክ ምሁር ሲናገር የሰማሁት ነገር ከትግራይ አንድ ልጅ መጣና ምንድን ነው ለሙስሊሞች ይህን ያህል ጥላቻ ያኖረ አለው። ኖርማሊ ስለ እስላምና ስለ ሙስሊሞች በደንብ አድርጎ ነግሮታል። ከገባው በኋላ ነው የሚጠይቀው ምን ታደርገዋለህ? እኔ እኮ ተወልጄ አንደኛ ደረጃ ትምህርት ቤት ስገባ አጼ ዮሐንስ ትምህርት ቤት ነው የገባሁት። ሁለተኛ ደረጃ አጼ ዮሐንስ ትምህርት ቤት ገባሁ ተማርኩኝ። ከዛ በኋላ ኮሌጅ ስገባ አጼ ዮሐንስ ኮሌጅ ገባሁ። ታዲያ እንዴት ነው እኔ ጥላቻ ላይኖረኝ የሚችለው ብሏል። እውነቱን ነው። አጼ ዮሐንስ ሐውልትን እያየ ነው የምትሄደው። አቡነ ጴጥሮስ ማን ነው? የሃይማኖት አባት ነው ብለው ሊነግሩ ይችላሉ። አዎ የሃይማኖት አባት ሊሆን ይችላል፣ ግን በሰራው ስህተት ደግሞ ሐውልት የሚገባው ሰው አልነበረም። እንዴት እኔ ባለሁበት ሀገር አላሁ አክበር ይባላል ብሎ ሙስሊሞችን ያረደ ሰው ነው። ብፁዓን ለመባል እኮ አለመግደል አለ፣ ግን ሙስሊምን መግደል ብፁዕ ያደርጋል የሚል አስተሳሰብ ስላለ ነው። እና ሚዲያ እንደሚያስፈልግን ማሳያችን ነው የሚዲያዎች እንዲህ መባለግ። እንግዲህ ከሰዓት አኳያ ጉዳያችንን እየቋጭን ነው የምንመጣው እና አሁን እንግዲህ ተወደደም ተጠላም ዛውያ ቲቪ በተለይ ይሄ ክስተት ሚዲያ ምን ያህል እንደሚያስፈልገን እና የዛውያን ጥቅም ደግሞ ያየንበት ነው እና አሁን ዛውያ ምን ትፈልጋለች? ያለችበት ሁኔታ ምን ይመስላል? እና ደግሞ ጠቅለል አድርገህ የእኔ የምትለውን መልእክት ለአድማጮች አስተላልፍልኝ። አሁን የጠየቀኝን ጥያቄ የእኔ ከምለው መልእክት ጋር አንድ ላይ ልጠቅልልል። ሚዲያ ሆዳም ነው። ሚዲያ በጣም አቅም ይፈልጋል። 24 ሰዓት ነው ፕሮግራም ማስተላለፍ የምንፈልገው። በተለያዩ ቦታዎች ባለሙያዎች ያስፈልጉሃል። ሚዲያ በየጊዜው አፕግሬድ መደረግ ያለባቸው እቃዎች አሉ፣ ማሻሻል ያለባቸው እቃዎች አሉ። እነኚህን ሁሉ ስታይ በጣም ከፍተኛ የሆነ ገንዘብ አቅም ይፈልጋል።
አብዛኛው ሚዲያዎች በተወሰነ ፐርሰንት ሙሉ በሙሉ ባይሆንም በጣም ብዙ ማስተዋቂያ የሚሰሩ ሚዲያዎች ታቃለ አይደል? እነሱ እንኳን ከማስተዋቂያ እያተረፉ አይደለም። በሌላ ድጎማ ነው የሚቀመጡት የግል ቻናሎች ብቻ ሲቀሩ። እዚህ ላይ ማስተዋቂያ ስትል አፍሪካ ቲቪን ብትል ዛውያን ብትል ሌሎች ቴሌቪዥኖቻችንና ሃሚልተን ነኑራል ሁዳ ብትል ማስተዋቂያ ሊሰራላቸው የሚመጣ ባለሀብት የለም። ስለዚህ ምንም የገቢ ምንጭ የላቸውም። ወጪ ብቻ ነው ያላቸው። እንደዛው ያ ደግሞ ስትመጣ በአለም ታሪክ ነው የምነግርህ፣ በኢትዮጵያ ታሪክ ሳይሆን ወይ በአፍሪካ ታሪክ ሳይሆን በአለም ታሪክ በጣም ዝቅተኛውን ብር የሚጠቀመው ዛውያን ዛውያ ቲቪ ነው። ምሳሌ ሃሚልተን የመስረታው ጊዜ ነበርኩኝ። ለመመስረቻ ወይም ለአመታዊ ወጪያቸው ወደ 15 ሚሊዮን ብር እንደሚያስፈልጋቸው ነው የነበረው። እኛ የሰራተኛ ቁጥር በመቀነስ በአንድ ሰራተኛ ላይ ጫና በመደራረብ የሚገባንን ያህል ስቱዲዮ ሳይሆን ከሚገባን 20% እንኳን የማይሆነውን ስቱዲዮ በመጠቀም ቢሮዎችን በጋራ በመጠቀም እቃ በጣም ዝቅተኛ ኳሊቲ ያላቸውን እቃዎችን በመጠቀም በአመት የምንጠቀመው 6 ሚሊዮን ብር ነው። እንግዲህ በአለም በጣም ዝቅተኛውን ብር እየጠየቀ ያለው ዛውያ ነው። ያንን 6 ሚሊዮን ብር ግን ማግኘት አልቻለም። ያሰብነው ሐሳብ ነበር። ያሰብነው ነገር ምንድነው? 3000 ሰዎች ሜምበር ሆነው በአመት 2000 ብር ቢለግሱ 6 ሚሊዮን ብር ይሞላል። ያ ማለት ስንት ማለት እንደሆነ ታቃለለ ሰይድ? በቀን 5 ብር ከምናምን ሳንቲም ማለት ነው። በየቀኑ አንተ ብታገኘኝ እኔን ሻይ ተጋብዘኛል ለግዴ ለሚያሻይ ይቅርብኝና ሰብስበ 2000 ብር በአመት ስጠኝ ነው ያልኩ ያለሁት። ይሄንን ፕሮግራም ያደመጡ ያሉ የራዲዮ ነጃሺ አድማጮች እንዲረዱት የምንፈልገው ይሄ ሁለት አመት እየመጣ ነው ዛውያ ቴሌቪዥን 3000 ሰው ግን መሙላት አቅቶናል። ከባድ ነው። እንዴት እንንቀሳቀስ? ልክ እዚህ አይነት ክስተቶች ሲመጡ ሊያግዝህ የሚፈልግ ሰው የተወሰነ እንቅስቃሴ ሲያደርግ ታየዋለ። ግን ስሜታዊ ነውና ልክ የሆነች ጊዜ ሲያልቅ ይተዋታል፣ ይረሳሃል። እስካሁን ድረስ በብድር አለ ቴሌቪዥኑ። እስካሁን ድረስ ላለመዝጋት እየሞከርን ነው። እስካሁን ድረስ በምንችለው አቅም ማስተዋቂያ ለመስራት እየሞከርን ነው። ማስተዋቂያቸውን እኛን አምነው እየመጡ ያሉ ድርጅቶችን በዚህ በአድማጮች ስም ላመሰግን እወዳለሁኝ። ሌሎች ድርጅቶች ግን እኛን ለመርዳት ሳይሆን ራሳችሁን ለመጥቀም እዚህ ቴሌቪዥን ላይ ማስተዋቂያ ስሩ ነው የምለው። ምክንያቱም በዛውያና በአፍሪካ ቲቪ የሚሰሩ ማስተዋቂያዎች ፈተዋ ናቸው እኮ። አንድ ሳሙና እኛ ጋር ቢተዋወቅ ሌላ ሳሙና መግዛት ሐራም ነው የሚመስለው። ሙስሊሙ የዋህ ማህበረሰብ ነው። ስለዚህ በጣም ነው የምትጠቀሙት። ተጠቅመው እንዲጠቅሙን ነው እንጂ እንዲረዱን አይደለም የምንጠይቀው። እሱ ቢመጣ ሜምበር በመሆን ብታግዙን መልካም ነው። ሌላኛው ደግሞ 1 ሚሊዮን ፕሮጀክታችንን ቢቀላቀሉልን እንደ ኸይር ፈላጊ የምንጀምረው 1 ሚሊዮን ፕሮጀክት አለ። 1 ሚሊዮን ሜምበር መሰብሰብ አሁን ዝም ብለን እየመዘገብን ያለ ነው። በወር 10 ብር ብቻ ያዋጣ ዛውያን አይነት 5-6 ቴሌቪዥኖችን ማቋቋም ይቻልበት አቅም መፍጠር እንችላለን። በአመት 120 ሚሊዮን ብር ከሆነ በአንድ ሚሊዮን ሰው ብቻ 60 ሚሊዮን የሚለውን ለፖለቲካ ፍጆታ ብቻ እንጠቀምበት፣ በተግባር እናሳየው። ወይም ረሱላ ሰለም በኋላ ላይ ቁጥራቸው ይበዛል ግን የባህር ላይ አረፋ ናቸው ከተባሉት ውስጥ እንዳንሆን የራሳችንን ሙከራ እናድርግ። የራስህን አሻራ ጣል። የአሻራህን ጥለህ እለፍ። ነገ ልጅህ አባቴ ይህን ሰርቷል የሚልበት፣ ነገ አላህ ለኔ ብለህ ይህንን አድርገሃል የሚልበትን ስራ ለማስቀመጥ ዛሬ ጀምር። ዛሬ አንዳንድ እንዲሁም ቀጥሎ ነቢይ አይመጣም እንጂ ነቢይ ቢመጣ ለሱ እንደ ሙጅዛ የሚሰጠው ሚዲያ ነው የሚሉ ምሁራኖች ይቃሉ። የዛን ያህል አቅም አለው ሚዲያ። ሙጅዛ ነው፣ ተአምር ነው ሚዲያ። አሁን የምንናገራትን ነገር እኮ እኔ እናንተ እዚህ ስቱዲዮ ውስጥ ሁለት ሰዎች ብቻውን እያወራን ያለ ነው፣ ግን ይዛሀት ስትወጣ ሚሊዮኖች ነው የሚሰማት። ከዚህ በላይ ሙጅዛ ምን አለ? በሰከንድ መረጃዎቻችን እናደርሳለን። ዛሬ አሁን ይህንን ኢንተርቪው የምታደርግበት ቀን ታህሳስ 22 ነው። ታህሳስ 22 መጅሊሳችን የመጨረሻ ማስጠንቀቂያ የሰጠበት ቀን ነው። ዛሬ ኢትዮጵያ ውስጥ ሶሻል ሚዲያው እንዳይንቀሳቀስ ኢንተርኔቱን ገለውታል። ግን ሚዲያ ካለ ሰልፉን በሚዲያ ትጠራለህ። ስለዚህ ምላሽ አልተሰጠም። ሶሻል ሚዲያውን አፍነን የሙስሊሙን ጥያቄ አፍነን ዝም ማስባል እንችላለን የሚሉ ሰዎች እንዳይሳካላቸው የፈለገ ሰው በሙሉ ከዛውያ ጎን ይሰለፍላለሁ። አመሰግናለሁ። እኔም ቃላት የለኝም። እጅግ አድርጌ ነው በአላህ ስም ማመሰግንህ። ብርቱ ሰው መሆንን እኛም ብቻ ሳይሆን በርካቶች የሚመሰክሩት ነው። በመዝናኛ ዝግጅት ክፍል አድማጮቻችን ስም እጅግ አድርጌ አመሰግናለሁ። አላህ ይስጥልኝ። ሰላሙ አለይኩም። ሰላሙ አለልኝ። አለይኩም ሰላም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጮቻችን ለዕለተ ቅዳሜ ያዝናችሁ ፕሮግራሞቻችን የተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ እዚህ ላይ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።